ነጻ በወጡ አካባቢዎች እንደተመለከታችሁት የህዝቡ ደስታ ፍጹም የሚያስደስትም ነው እንደዛውም ደግሞ የሚያስለቅስ ነው ወገን ወገኑ ላይ የዚህ ነው ያልጨክኑ ህብረተሰቡ ልክ እንደቀኝ ግዢ ገስቶት በዚህ መልኩ ሲሰቃይ ከርሞ ሙሉ በሙሉ ባይሆንም ብዙዎቹ ቦታዎች ዛሬ ነጻ ወጥተው ህብረተሰቡን እንግዲህ ስትመለከቱት ወንድ ሴት ሽማግሌ ሳይል እንዲህ በደስታ ሲቃ ውስጥ ነው የሚገኘው መከላከያ ጀግና ነው ማለት አንድና ሁለት የሌለው ጀግና ነው በግሩ ይሄን ሁሉ ተራራና ቁልቁለት ያቀና ማለት ነው የሞተ የደማ እዚህ ድረስ ደርሷል አይታል ምን ልዩ ኃይሉ ብትል ከኋላ ፋኖ ብትል አመራሩም ደሞ ዘንድሮ ደሞ ሌላ ነው አመራሩ ራሱ እየተከተለ እንዳለ በቃ አጠገብ ፊት ለፊት ያበረታታ ምን የተለየ ነው ማለት ነገሩ ሁሉ የተለየ ነው የተለየ ነው ሁሉም አንድ እንደዚህ ተሳስሮ ነው የሚሄደው ግን መከላከያን አክብሩልኝ ማለት ኢትዮጵያ መቼም ጀግና አታጣቅም ጀግና ሞልቷታል ጀግና ሞልቷታል ግን ጀግናዎቹን ማክበር አለበት አይዞት ውሽክ ዛብራልናቴ ደሎ ሙሉ አይደለም በተለይ ለረጅም ጊዜ ተያዘችው ወልዲያ ነጻ አይደለችም መከላከያችን ሃይቅ እንደደረሰ ሰምተናል ለወልዲያ 90 ኪሎ ሜትር ነው የምትቀረው ስለዚህ አሁን ባለው ፍጥነት በዚህ ሰዓት እንግዲህ እና መርሳንም ወጫሌንም እንደዚሁም ወልዲያን የሚይዝ ይመስለኛል ይተበቃልም በተለይ ወልዲያ ለብዙ ወራቶች ህብረተሰቡ እየተሰቃየ ይገኛል አምስት ወር አካባቢ ሆኗቸዋል በወያኔ መተዳደር ከጀመሩ አንሳቸዋል ክብር ያንሳቸዋል ማድነቅ አለብን ማክበር አለብን ክብያ መከፈል አለበት ከተባለ ትልቅ ክብያ መከፈል አለበት ለመከላከያችን ነው ለልዩ ኃይላችን ነው ስለዚህ ዋጋቸውን ገና አላወቅነው በተለይ እግረኛው በተለይ እግረኛው በጣም ልናከብራቸው ልናግዛቸው ይገባል በዛ ላይ ዘረፋ ተካሂዶብናል ድብደባ ተካሂዶብናል ወገኖቻችን ጓደኞቻችን ከጎናችን አልቀዋል ወይኔ ብቻ ምን እንደምላችሁ አላቅም ምን እንጃ ብቻ እናንተ እንዴት ከሰማይ እንደወረዳችሁ ነው የተሰማኝ እግዚአብሔር ይመስገን በጣም ደስ ብሎናል በጣም ከመላችሁ በላይ አመዳ አባይ ባላለው ወር ከስም ቀናቸው ነገ ማለት ምን የቀራቸው ነገር የለም ሞባይል ፈትሻሉ ቤት ይፈትሻሉ በቃ ዘረፈ ተክላለ ቤቱን ላዘርፈውታል አንድ የተረፈ ነገር ታቴል ያገኙት መኪናም ገለይ ለበጅባሉ ምን ይላሉ አንተ እንትነ ያብዮ ታደረ ተክላለ እየተባለ ተክላለ ተጎትቷል በጣም በእንሮ ውድነትም ንስ ከመጦ ወዲ ነው ተክላለ 8000 ብር አንድ እንኳን ዱቄት ኪሎ የሚበላው አጥቶ ሰው ሸንኮራ አገዳ ሸንኮራ ይበላል ሸነሱ ዘርፎታ ለትግራይ ዞን ሊደረስለት ይገባል በቃ ለትግራይ ዞን ሊደረስለት ይገባል ደሞ ዘው አታለውታል አበላሽ ተውታል አባባሌ ገብቷል ደፍረው ከድፍረ የድፍረት ሄዶ ማለት ነው እንዴት የበለጠ ጥላቻ እየዘራ ሰው እንዴት ይሄዳል ትግራይም ቢወዱ ኖሮ እንደዛ ያሩ ህዋት ናሽን የተተቆጣጠረው ሳይጀምሮ ወጣት በየእንትኑ እየተደበደበ ተኪሱ ብር ይወለቃል ብር ያወጡበታል ይዘርፋሉ አንተ ምንድን ስልክ ይወሰዳል
እኔ ራሱ ነኝ ጓደኛዬን የሱፍ ይባላል እዝክ ተኛ ስለላይ ነው ይቀሙን በግድ ህዋሃት ማለት ነው ወነክሸኔና ወያኔ ተገቡ ጀምሮ እኛ ከባቢ በጣም ሶቀቃ ደርሶብናል ዝም ብሎ ቢመተው አጥተው እየገደሉ 8 ሰው ባንድ ቀን ቀብረናል 8 ሰው እንደገና ቤቱን እየዘረፉ ዛሬ የገደሉ ሰው አለ ማክበር አለበት ኢትዮጵያ በማንኛውም ጊዜ ጀግና ወልዳለች ጀግናም ተወልዳለች ይሄን ሰሞን በማላለብኝነት በጣም በሚያሳዝን ሁኔታ የኢትዮጵያ ጣላቶ ነው የኢትዮጵያ ህዝብ ጣላቶ ነው ህዝባችንን ሲያስተቃዩ ነበሩ ወንበዴዎች ድል የተመቱበት እንደነሱ ሳቤ ሳይሆን እንደ እግዚአብሔር ፍቃድና እንደ ኢትዮጵያ ህዝብ ርብርብ ድል የተደረጉበት የከተማው ስንገባ የነበረው መንፈስ በጣም በሚገርም ሁኔታ አከባበሉ በጣም ከምንጠብቀው በላይ ነው ያለው በዚህ አከባቢውን እንደተቀበለን ያክል ጀግነቱን እንዳሳየ ደግነቱን እንዳሳየ ሁሉ አከባቢውን ጠብቆ የፈረሰውን ከተማ የተዘረፈበትን ሀብት በስራ ነው መመለስለበት አከባቢውን መጠበቅ መቻል አለበት አከባቢውን መናበብ መቻል አለበት ሰርጎጎቦች ተቆርጦ የቀሩ ሊኖሩ ስለሚችሉ አከባቢያቸውን ማየት መፈተሽ ያስፈልጋቸዋል ይሁን እንዳለ ጠቅላይ ሚኒስትሩ የመጀመሪያ ዙር ዘመቻቸውን በድል አጠናቀው አዲስ አበባ ተመልሰዋል መግለጫ ማውጣተዋል የመጀመሪያ ዙር ጦርነት በድል ተጠናቋል ነገር ግን ገና ያልተለቀቁ ቦታዎች አሉ የተበተነ የወያኔ ጦር አለ እሱን እንለቅማለን ብለዋል ስለዚህ ለአጭር ጊዜ ነው ወደ ቢሮ የተመለሱት እንግዲህ ፈላጊነቱ ወደ ግንባር ተመልሰው የሚያመሩ ይሆናል ኢትዮጵያውያን ህብረት በየቦታው በየአቅጣጫው በጣም ያረካና ደስ የሚል ነው ዲያስፖራው ሀገር ውስጥ ያለው ታዋቂው አርቲስት የተለያዩ ኢትዮጵያውያን ድምጻቸውን በአንድነት እያሰሙ ይገኛሉ ይሄንን አንድነት አጠናክረን ለለማተም እንድናውለው ጠይቃለሁ እጅግ እጅግ ደስ የሚል ነገር ነው ያለው ለመከላከያ መዋጮ አለ የተለያዩ ተግባራቶች እየተደረጉ ይገኛሉ ህብረተሰቡ ያገዙ ይገኛል በጦር ሜዳው ላይ ደግሞ የከለሉ ሚሊሻ ፋኖ ያማራ ልዩ ኃይል መከላከያ አንድ ላይ እየተናበቡ ነው እንግዲህ ጠላትን ያስፈረጠጡት የሚገኙት እና ይሄ በጣም ታሪካዊ ጊዜ ነው ደስ የሚል ነገር ነው ያያየን ያለ ነው ፍቅሩ በርትቶ ደግሞ የቀሩትን አካባቢዎች ነጻውጥተን ሀገራችንን ሰላም አድርገን የወደመውን እንደገና መልሰን ገንብተን ሰላም አግኝተን ወደ ድሮ የሰላም የልማት ጉዞ እንመለሳለን ብዬ ነው የማምነው ጻ ያልወጣችሁ አካባቢዎች እንግዲህ በጣም በቅርቡ ነጻውጣላችሁ የነጻነት አየር ትተነፍሳላችሁ ኢትዮጵያ መቼም አትሸነፍም ሁሌም ድል ታደርጋለች የመጀመሪያ ዙር ዘመቻው በዚህ መልኩ በድል ተጠናቋል እየቀጠለ ነው መከላከያ እየገሰገሰ ይገኛል ወልዳያን አስመልክቶ የሚደርሱ መረጃዎች ሲኖሩ እንደዚሁም ያልተለቀቁ ቦታዎችን የሚይዙ መረጃዎች እናገኝ ተመልሰን እንመጣ ይሆናል ድል ለኢትዮጵያ ይሁን ድል ለሀገራችን እላለሁኝ አዲስ አበባዎች ነን ሼር ሰብስክራይብ ላይክ በማድረግ እኛ ቤተሰብ ይሁኑ ስላዳመጣችሁና መሰግናለን ኢትዮጵያ ለዘላለም ትኖርልን